ሰላም ሰላም እንደምን አላችሁ የእይታዬ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ ለሁላችሁም በያላችሁበት ሰላምታ ይድረሳችሁ ዛሬም እንደተለመደው እናንተን የሚመጥን እጅግ ምርጥ የሆነ የቴክኖሎጂ መረጃ ይዤላችሁ መጥቻለሁ ማንኛውም የኢንተርኔት ተጠቃሚ ማንኛውም የዋይፋይ ተጠቃሚ በሙሉ ሊያውቀው የሚገባ እጅግ አስፈላጊ የሆነ መረጃ ነው ይዤላችሁ የመጣሁት ሁላችሁም እንደምትወዱት ምንም ጥርጥር የለኝም እንደተለመደው ደግሞ ይህንን ቪዲዮ ላይክ አድርጋችሁ መጀመራችሁን አትርሱ በዚህ ቪዲዮ ላይ ያልገባችሁ ነገር ካለ ወይም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ላይ ብትጽፉልኝ ደስ ይለኛል ሁሉንም አይቼ መልስ ለመስጠት እሞክራለሁ እሺ ጓደኞቼ ወደ ዛሬው መረጃ ከመግባቴ በፊት ግን እንደተለመደው አንድ ነገር ላስታውሳችሁ ለዩቲዩብ ቻናሌ አዲስ የሆናችሁ ወይም ደግሞ ሰብስክራይብ ሳታደርጉ ቪዲዮዎችን የምትመለከቱ ተመልካቾቼ በሙሉ ሰብስክራይብ የምትሏ ቀይ ከሆነች አንዴ እንጫናትና ሰብስክራይብ እናደርጋለን ከዛም ከጎን የምትመጣውን የደውል ምልክቷን ተጭነን ኦል በማድረግ በየጊዜው የመለቃቸው አሪፍ የቴክኖሎጂ መረጃዎች ለእናንተ በኖቲፊኬሽን ወይም ደግሞ በማስታወሻ መልኩ ይመጣላችኋል ምንም መረጃ አያመልጣችሁ ማለት ነው ስለሆነም ሰብስክራይብ ማድረጋችሁን አትርሱ እሺ ጓደኞቼ በቀጥታ ወደ ዛሬው መረጃ ይልግባ የዛሬው መረጃ ምንድነው ብላችሁ ለምትጠይቁኝ ተመልካቾቼ ዛሬ ዋይፋይ ለምትጠቀሙ ሰዎች ብዙን ጊዜ ዋይፋይ ስትጠቀሙ ዋይፋይ እየዘገየ ያስቸግራችኋል እየተቆራረጠ ያስቸግራችኋል ወይም ደግሞ አንዳንድ ሰዎች እናንተን እንዳትጠቀሙ ያግዷችኋል ማለት ነው ይህንን እንዴት አድርገን ነው መፍታት የምንችለው የሚለውን አሳያችኋለሁ የማሳያችሁን ዘዴ በራሳችሁ ዋይፋይ ላይ ሊሆን ይችላል ወይንም ደግሞ በፐብሊክ ዋይፋዮችም ሊሆን ይችላል ሁሉም ቦታ ላይ ተግባራዊ ታደርጉትና ኢንተርኔት ኮኔክሽናችሁን ፈጣን ማድረግ ትችላላችሁ እንደዛም ደግሞ ከዛም በላይ ደግሞ ምንድነው ኢንተርኔት ዋይፋይ ኢንተርኔቱን እናንተ ብቻ እንድትጠቀሙ ማድረግ ትችላላችሁ እናንተ የምትፈቅዱላቸው ሰዎች ብቻ ዋይፋይ እንዲጠቀሙ ሌላ ሰው ግን ዋይፋይ እንዳይጠቀም ማድረግ ትችላላችሁ በዛን ጊዜ ኢንተርኔታችሁ ማፍጠን ትችላላችሁ ማለት ነው እሺ አንድ አፕሊኬሽን አለች ይሄ አፕሊኬሽን የሚያገለግለው ምንድነው ማን ነው የኔን ዋይፋይ እየተጠቀመ የሚገኘው የሚለውን ለማወቅ ነው የኔን ዋይፋይ ማን ነው የሚጠቀምብኝ የሚለውን መጀመሪያ እንወቅና ከዛም በኋላ ምን ማድረግ እንዳለብን ላሳያችሁ እሺ አፕሊኬሽኗን እከፍታታለሁ እንዴት ዳውንሎድ ማድረግ እንደምትችሉ ወደ በኋላ ላይ ያሳያችኋለሁ መጀመሪያ ላይ ግን አፕሊኬሽኗን እንደምታዩት እየከፈትኳት ነው ለመጀመሪያ ጊዜ ስትከፍቱት እንደዚህ ሆኖ ይመጣላችኋል ከዛም እዚች ጋር ያከበብኩላችሁ ቦታ ላይ አንዴ እንጫናታለን ከዛም በኋላ ሄው ስካኒንግ እያለ ነው ስካን እስከሚያደርግ ድረስ የተወሰነ እንታገሰዋለን ማለት ነው መሀል ላይ ማስታወቂያ ከመጣባችሁ ክሎዝ ትሉታላችሁ ማስታወቂያዎችን ያው አሁን እንደምትመለከቱት ስካን አድርጎ ጨርሶልኛል አሁን በኔ ዋይፋይ ላይ 3 ዲቫይሶች እየተጠቀሙ ነው ይለኛል አንደኛው የራውተሩ ነው ሁለት ደግሞ ዲቫይሶች ዋይፋዩን የሚጠቀሙ ዲቫይሶች አሉ ማለት ነው ስለሆነም የናንተን ዲቫይስ እዚህ ጋር ይሄው ያከበብኩላችሁ ቦታ ላይ your device የሚለውን ያስቀምጥላችኋል እዚህ ጋር ግን ለምሳሌ እኔ ያልፈቀድኩለት ሰው እየተጠቀመብኝ ነው የኔን ፓስወርድ አግኝቶታል ስለሆነም እየተጠቀመብኝ ነው ማለት ነው ስለሆነም አሁን ለምሳሌ ይሄኛው your device ይለኛል እዚህ ጋር ደግሞ your router ይለኛል ይሄኛው ደግሞ የማልፈልገው ወይንም እንዲጠቀም የማልፈልገው ዲቫይስ ስለሆነ አንዴ እጫ ነውና ያው እንደምታዩት እዚህ ጋር ማክ አድሬሱን አይፒ አድሬሱን ያስቀምጥልኛል ስለሆነ እዚህ ጋር ማክ አድሬስ ከምትሉ አጠገብ ያለችዋን ኮፒ የምትሏን አንዴ ትጫናታላችሁ ኮፒ ታረጉትና ይሄው ኮፒ ያደረጋችሁ ማለት ነው የዚህን ዲቫይስ ማክ አድሬሱን ኮፒ አደረጋችሁት በመቀጠል ከዚህ ትወጣላችሁ ከዛም የፈለጋችሁትን ብሮዘር መክፈት ትችላላችሁ ለምሳሌ ጉግል ክሮምን እንክፈትና ላሳያችሁ ጉግል ክሮምን እንከፍትና ምንድነው የምናደርገው ባለፈው እንዳሳያችሁ የዋይፋይ ፓስወርዳችሁ ለማወቅ ከላይ ምን ጽፋት ነገር አለች ቁጥር ነች አይፒ አድሬሱን እናስገባለታለን ማለት ነው ያው 192.168.1.1 ብለን ሰርች እናደርጋለን 192.168.1.1 እሺ ከዛም እዚህ ጋር ፓስወርድ ታስገባላችሁ የብዙዎቻችሁ የሚሆነው አድሚን ነው ፓስወርድ የሚሆነው በመቀጠል ዩዘር ኔማችሁና ፓስወርዳችሁን ካስገባችሁት በኋላ ሎጊን የምትለዋን አንዴ ትጫኑትና ወደ ቀጥታ ወደ ራውተራችሁ አድሚን ፓኔል ውስጥ ይወስዳችኋል ማለት ነው እያንዳንዱ ራውተር ሊለያይ ይችላል ነገር ግን
ቤዚክ የሆኑ ነገሮችን አሳያችኋለሁ ስለሆነ አይጠፋችሁ ማለት ነው እሺ አሁን እዚህ ጋር እንደምታዩት ቤዚክ የሚለውን አንዴ እጫናታለሁ ቤዚክ የምትለዋን አንዴ እጫናትና WLAN ከሚለው ውስጥ ገባለሁ ይሄው እንደምታዩት WLAN የሚለውን አንዴ እጫናዋለሁ ይሄው አሁን በዚህ ጊዜ ከጎን ላይ WLAN ፊልተሪንግ የሚል አማራጭ መጥቶልኛል ስለሆነ አንዴ እጫናዋለሁ እንደምትመለከቱት እዚህ ጋር ማክ አድሬስ አስገባ ይለኛል ማክ አድሬሱን እዚህ ጋር ነው ማስገባው ቅድም እንዲጠቀም የማልፈልገውን ዲቫይስ እዚህ ጋር ማክ አድሬሱን አስገባዋለሁ ማለት ነው ቅድም ኮፒ ያደረግነውን አሁን እዚህ ጋር ጫና አድርገን እንይዝና ፔስት እናደርጋለን ያው ቅድም ኮፒ ያደረግነውን ማክ አድሬስ ማለት ነው እሺ በመቀጠል እዚህ ጋር እንደምታዩት ሰብሚት የምትለዋን አንዴ እጫናታለሁ ሰብሚት የምትለዋን አንዴ ከተጫንኳት በኋላ በቀጥታ ይህ ዲቫይስ ከዚህ በኋላ ወደኔ ዋይፋይ ሊገባ አይችልም ከዚህ ዋይፋይ ሊገባ አይችልም ማለት ነው በቀጥታ ከዋይፋዩ ማስወጣት ችያለሁ ያስወጣችሁትን ዲቫይስ ደግሞ እንደገና እንዲጠቀም መፍቀድ ከፈለጋችሁ ደግሞ በቀጥታ ይሄው አሁን ያስወጣችሁትን ማክ አድሬሱን አስቀምጦላችኋል እንደምታዩት እዚህ ጋር ቅድም ያስወጣውት እንዳይጠቀም ያደረኩት ማክ አድሬስ ይሄኛው ነው ይሄ ማክ አድሬስ ነው የማይጠቀመው ስለሆነ እንዲጠቀም መፍቀድ ከፈለኩ ደግሞ እዚህ ጋር እንደምታዩት ሪሙቭ የምትለዋን አንዴ ክሊክ እናደርግና ራይት ካደረግናት በኋላ እንደምታዩት ሰብሚት የምትለዋን አንዴ ስንጫናት በቀጥታ ቅድም ከዋይፋያችን አስወጥተ ነው የነበረውን መልሰን እንዲጠቀም መፍቀድ እንችላለን ማለት ነው ይህ ካለናንተ ፍቃድ ኢንተርኔታችሁን ለሚጠቀም ሰው በጣም ፍቱን የሆነ መድኃኒት ነው አስባለሁ ሁላችሁም እንደምትጠቀሙበት ተስፋ አደርጋለሁ እሺ ጓደኞቼ አፕሊኬሽኑን ዳውንሎድ ለማድረግ ደግሞ ቅድም ማክ አድሬስ ያገኘንበትን አፕሊኬሽን ዳውንሎድ ለማድረግ በቀጥታ ፕሌይ ስቶራችን ላይ እንገባና who use my wifi የምትል አፕሊኬሽን ዳውንሎድ እናደርጋለን በጣም ብዙ ተጠቃሚ ያላት አፕሊኬሽን ነች ከ10 ሚሊዮን ሰው በላይ እየተጠቀመበት የሚገኝ አፕሊኬሽን ነው ይህ አፕሊኬሽን ማን በኒ ዋይፋይ ላይ እየተጠቀመ እንዳለ ለማወቅ ይረዳኛል ማክ አድሬሱንም ለማወቅ ይረዳኛል ማለት ነው እሺ ጓደኞቼ የዛሬው መረጃ እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ ለጓደኞቻችሁም ሼር አድርጉላቸው በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ ቻው